የአውሳ ሱልጣኔት ታሪክ። የአውሳ ሱልጣኔት በአሁኗ ምስራቅ ኢትዮጵያ በአፋር ክልል ከ18ኛው ክፍለ ዘመን እስከ 20ኛው ክፍለ ዘመን የነበረ ግዛት ነበር። ይህ አገዛዝ የአፋር ህዝብን የሚመራ አገዛዝ የነበረ ሲሆን ሌሎች የአፋር መሪዎች ለሱልጣኑ ይገዙ ነበር። የኢትዮጵያ ግዛት በስም ብቻ አካባቢውን ይዛው ነበር። ነገር ግን ከአካባቢው ከፍተኛ ራስን የመከላከል ዘመቻ ገጠማቸው። ምክንያቱም አፋሮች በግዛቱ ካሉ ህዝቦች አንጻር በበረሃ የጦርነት ስልት ከፍተኛ ችሎታ ነበራቸው። ስለዚህም አውሳ ራሷን ይቻለች ነበረች። ሱልጣን ያዩ በምስራቅ አፍሪካ ከነበሩ ቁጥር ከሌላቸው ባላባቶች ጋር ሮምን ጎብኝተዋል። ይህም የጣሊያንን ምስራቅ አፍሪካ መደገፍን የሚያመለክት ነበር። ይህም አካባቢው ራሱን መቻሉን እንዲያበቃና የኤርትራ አገዛዝና የሐረር አገዛዝ በሚል በጣሊያን ምስራቅ አፍሪካ እንዲጠቀለል አድርጓል። ከሁለተኛው የዓለም ጦርነት በኋላም ሱልጣኔቱ የኢትዮጵያ ክፍል ሆነ። ነገር ግን እንደ አውሮፓውያን አቆጣጠር በ1970ዎቹ ደርግ እስኪመጣ ድረስ በኢትዮጵያ አመራር ውስጥ ጠንከር ያለ የራሳቸው አመራር ነበራቸው። በቀደመው ጊዜ አፋር ያንዳንዳቸው ለያንዳንዳቸው ሱልጣን ባላቸው በትንንሽ ግዛቶች ተመራ ነበር። የአውሳ ኢማሜት የተመሰረተው በ1577 የአዳል ሱልጣኔት በወደቀ ጊዜ ነበር። ይህም የተከሰተው መሐመድ ጃሳ ዋና ከተማውን ከሐረር ወደ አውሳ ባዘዋወረ ጊዜ ነበር። በ1647 የሐረር ኤምሬት መሪዎች የራሳቸውን አገዛዝ ለመመስረት ተገነጠሉ። የአውሳ ኢማሜት ኋላ ላይ የወደቀው በ1672 በአፋር ሙዳይቶ ስርወ መንግስት ነበር። ከአውሳ ኢማሜት ውድቀት በኋላ የሙዳይቶ አፋሮች የራሳቸውን ግዛት መሰረቱ። ይህም የአውሳ ሱልጣኔት ነበር። በ1672 ኢማም ዑመር ዲን ቢን አደም ዙፋኑ ላይ በወጣ ጊዜ አውሳ ኢማሜት ወደቀች። በ1734 የሙዲቶ ገዥ የነበረው የአፋሩ መሪ ዳታ ካዳፎ አካባቢውን ከ13ኛው ክፍለ ዘመን ጀምሮ ይዘው የቆዩትን የአዳል ሱልጣኔትን ይመሩ የነበሩትን ሃርላዎች ከስልጣናቸው በማውረድ ለራሱ ስልጣን በመያዝ የሙዲቶ ስርወ መንግስትን አቋቋመ። ይህም አዲስና የተሻለ መዋቅር ያለው እስከ አውሮፓዎቹ የቀኝ ግዛት ዘመቻዎች የቆየ ግዛትን ለመመስረት አስችሎታል። የሱልጣኑ ዋና መገለጫ የነበረው የብር በትር ነበር። ይህ የብር በትርም መታሃታዊ ኃይል እንዳለው ይታሰብ ነበር። የሱልጣኔቱም ተጽዕኖ እስከ አሁኗ ኤርትራ ደናክል ቆላዎች ድረስ የተስፋፋ ነበር። ከ15 ዓመታት አመራር በኋላ የከዳፎ ልጅ ሙሐመድ ከዳፎ አባቱን ተክቶ ሱልጣን ሆነ። ሙሐመድ ከዳፎም ለ30 ዓመታት ከመራ በኋላ ስልጣኑን ለልጁ ለአይዳሂስ ሰጠው። አይዳሂስም ለ22 ዓመታት መራ። በሪቻርድ ፓንክሀርስት እይታ የመሪዎቹ ዘመን ርዝመት በዘመናዊ መስፈርቶች ስናየው በግዛቱ ውስጥ የፖለቲካ መረጋጋት እንደነበር ያሳያል። የአውሳን ብልጽግና የተመኙት በጎረቤት ምድሮች የሚገኙት አፋሮች፣ በተለይም በደቡብ አዶይ መራ ጠንካራ የነበሩት ደብነ ወማሶች ነበሩ። በ18ኛው ክፍለ ዘመን የመጨረሻ 10 ዓመታት ዋና ከተማዋን ለመያዝ ተመኙ። ስለዚህም ከየመን ሀገር ከአደን ከተማ የሚደግፏቸውን የየመን ባለመሳሪያዎች አስመጡ። በክራፕፍና በኤስንበርግም መሰረት ከየመን የመጡት ሰዎች ከመቶ የማያንሱ እንደነበረና ጠንካራ እንዲሁም መሳሪያዎቹን የተቆጣጠሩ እንደነበር ተናግሯል። ዊሊያም ኮርንዋሊስ ሄሪስ እንደዘገበው ከሆነ የከተማው መከላከያ የተዋቀረው ዩሱፍ ኢብን ኢድጃሂስ በተባለ መሪ ነበር። ይህ ሰው ብርቱና ባለጦር ሱልጣን ነበር። የእርሱም ብዙ ጥሩር መድፍና ጠመንጃዎች ነበሩት። ሊያጠቋቸው የመጡትን ጦረኞችም ዩሱፍ ሰው ልኮ አስጠቃቸው። እንቅልፋቸውም በተኙበትም ጉሮሯቸውን ቆረጧቸው። ከአንዳቸውም በስተቀር ሁሉንም ገደሏቸው። ይህ መሆኑ ግን ደብነ ወማዎችን አላስፈራቸውም። ከወደብ የተቀበሏቸውን አጋዦቻቸውንም ይዘው ካገገሙ በኋላ ሙዲቶዎችን አሸነፉ። ዩሱፍም ተገደለ። ከእርሱም ሞት በኋላ ከተማይቱ ተዘረፈች። ከዛም ወዲህ የጦሩ ሰፈር በሰይፋቸው ወደቀ። የወረራው ምክንያት የነበረው አለመረጋጋት የአውሳ ግዛት አደገኛ በሆነ ሁኔታ እንድትጎዳ አድርጓታል።
በአንድ ወቅት አስፈላጊ የነበረችው አውሳ አብዛኛውን የፖለቲካ ኃይሏን አጣች። ነገር ግን ቁጥር ለሌላቸው ለአፋርና ለሶማሌ የተጓጓዙ የሚኖሩባት ቦታ ሆነች። እንደ አውሮፓውያን አቆጣጠር በ1875 ሱልጣን መሐመድ ኢብን ሐንፋድ ሄ የግብጽን ጦር ወደ ኢትዮጵያ እየመራ የነበረውን ወርነር ሙንዚንገርን አሸንፎ ገደለው። እንደ አውሮፓውያን አቆጣጠር በ1865 ህብረት የፈጠረችው ጣሊያን አሰብን ከአካባቢው ሱልጣን ገዛቻት። አሰብ እንደ አውሮፓውያን አቆጣጠር በ1890 የኤርትራ ቀኝ ግዛት ሆናለች። ይህም ሱልጣን መሐመድ ከጣሊያኖች ጋር ብዙ ስምምነቶች እንዲፈራረም አድርጎታል። በዚህም ምክንያት የአቢሲኒያው ዳግማዊ አጼ ምኒልክ ለአውሳ ቅርብ የሆነ ቦታ ላይ ሰራዊት አሰፈረ። ይህንን ያደረገበት ምክንያት በአድዋ ጦርነት ወይም በመጀመሪያው የኢትዮ ጣሊያን ጦርነት የአውሳው ሱልጣን ጣሊያንን ደግፎ እንዳይመጣ ለማድረግ ነበር። ካውንት ቶርኔሊም ለሳሊስባዩ ማርቁየስ በጣሊያኖችና በመሐመድ ሐንፋሬ መካከል የነበረውን ስምምነት አንቀጽ 5 ላይ ሲገልጽለት ማንኛውም ግዛት አውሳንም ሆነ የትኛዋንም ክፍሏን ሊይዝ ከመከረ ሱልጣኑ መቃወም እንዳለበትና ግዛቱ የጣሊያን ክፍል እንደሆነች መግለጽ እንዳለበት እንዲሁም የጣሊያንን ባንዲራ መስቀል እንዳለበት የሚገልጽ ነው። በአንቀጽ 3 መሰረት ደግሞ ከአንፊላ የባህር ሰላጤ ተነስቶ እስከ ራስ ዶሜራ የሚገኘውን የደናክል የባህር ጠረፍ ሱልጣኑ የጣሊያን እንደሆነ የተቀበለበትና ጋምቦ ኮናን እና አብሊስን ለጣሊያኗ ኤርትራ የሰጠበት ነበር። በሁለተኛው የኢትዮ ጣሊያን ጦርነት ሱልጣን መሐመድ ያዮ ከጣሊያን ወራሪዎች ጋር ለመተባበር ተስማማ። እንደ አውሮፓውያን አቆጣጠር በ1936 የጣሊያን ሰራዊት ባለጸጋዋን የአውሳ ሱልጣኔት ወሮ ጨረሰ። ይህም እስከ ፈረንሳይዋ ሶማሌላንድ ድረስ ነበር። እንደ አውሮፓውያን አቆጣጠር በ1943 ዳግም የተመለሰው የኢትዮጵያ መንግስት ወታደራዊ ዘመቻ በማካሄድ ሱልጣን መሐመድ ያዮን በመያዝ ከዘመዶ መካከል የነበረን ሰው በቦታው ተኩት። ሱልጣን መሐመድ ያዮ ሮምን በጎበኘ ወቅት ቤኒቶ ሞሶሎኒን አግኝቶት ነበር። በዛም በፓላዞ ቬነዚያ ለጣሊያን ግዛት የታመነ እንደሚሆን መስክሮ ነበር። ሱልጣን ያዮም ለቤኒቶ ሞሶሎኒ እንዲህ አለ። ከቀደመው ጊዜ ጀምሮ ዱክ የነበርክ ሆይ፣ ቤተሰቦቼ የአቢሲኒያውያን እና የሃያሏ ጣሊያን ጠላቶች ነበሩ። አያቴና አባቴ ግን ሁሌም የጣሊያን ጓደኞች ነበሩ። እኔም በልቤና በሰይፌ የጣሊያን ግዛት ወታደር ነኝ። ለታማኝነቴም አይህ ዘንድ ጠይቄ ነበር። እነሆም ዛሬ አየሁ። የማልሁል መሐላንን ዘሮቼ በሆኑት በህዝቤ ስም ልደግምልህ ዝግጁ ነኝ። ስራህንም አምላክ ይባርክ። የምትፈልገውን ነገር አሳውቀን፣ ይህንንም ምንጣፍ በስጦታ መልክ አበረክትልሃለሁ። በንጉስ ሚካኤል ጊዜ የተሰራ ልጅ ኢያሱም ለአባቴ በስጦታ መልክ አበረከተው። እነሆ ይህ የአቢሲኒያውያን የሆነ ምንጣፍ ዛሬ በግዛቱ መስራች ባንተ በእጅ ስለገባ ደስ ብሎኛል አለ። ሱልጣን አሊ መራህ በሱልጣኔቱ ላይ እንዲኖረው በሚፈልገው ስልጣን ምክንያት ብዙ ጊዜ ከማከላዊው የኢትዮጵያ መንግስት ጋር ግጭት ውስጥ ይገባ ነበር። እንደ አውሮፓውያን አቆጣጠር እስከ 1944 ድረስ በትንሹም ይሁን በትልቁ አውሳ በራሷ የምትገዛ ነበረች። ከዛ በፊት ግን ኃይለ ሥላሴ የማዕከላዊ መንግስቱን ስልጣን ባጠነከረ ጊዜ ተዳክማ ነበር። እንደ አውሮፓውያን አቆጣጠር በ1950 ሱልጣን አሊ መራህ ለሁለት ዓመታት ያህል አምጾ ከአሳይታ ለቆ ነበር። ነገር ግን በፊት አውራሪ ያዮ ማግባባት ተመለሰ። ሱልጣኑ የአፋር ህዝብን ራሱን በቻለ ሱልጣኔት አንድ ሊያደርግ ይፈልግ ነበር። ነገር ግን ህዝቡ እንደ ሐረርጌ፣ ሸዋ፣ ትግራይና ወሎ ባሉ በተለያየ የኢትዮጵያ ክፍል ተበታትኖ ነበር። እንደ አውሮፓውያን አቆጣጠር በ1961 በኤርትራ የሚገኙ 55 የአፋር አመራሮች ተገናኙና የኢትዮጵያን አፋርን በራሷ የምትመራ ለማድረግ አቀዱ። የኤርትራ ፌዴራላዊ መንግስት ከወደቀ በኋላ እንደ አውሮፓውያን አቆጣጠር በ1963 የአፋር መሪዎች ዳግም በአሰብ ተገናኙ። በዚህም በራሱ የሚመራ ክልል ለመመስረት አለሙ። እንደ አውሮፓውያን አቆጣጠር በ1964 ወደ አዲስ አበባ በመምጣት ለኃይለ ሥላሴ ሐሳባቸውን አቀረቡ። ነገር ግን በባዶ እጃቸው ተመለሱ። ምንም እንኳ ብዙ ጥረቶችና ግጭቶች ቢኖሩም ሱልጣኑ ግን ለንጉሠ ነገሥቱና ለኢትዮጵያ ታማኝ ነበር። በምላሹም የተመኛትን ራሷን የቻለች ሱልጣኔት ባያገኝ እንኳ
سلطانو بسلطانيت اكبابيو ترو يميبال سلطان نبرو يهم باسرازدنينيوك فلزمن مجارشا بيتوبيا قزات كتتقللونا سلطانا چونك هاتو قزاتوش ليت ياررقو نبر لمسالي منغست باوسا اوراج جالي جيج بيسومم جيجو جن ينوري نبرو باوسوها وانا كتما باسايتا سايهون جيجو ينوري نبرو بباتي نبر باتيم ملو بملو كاوراج جاو وجي يمي جيني نبر ديروبيا نكوتاتر باسرازدين سابارات يدرغن ممتات تكتلو باسرازدين سابامست سلطان علي مراه هنفاري ودى سعودي عربية تسدو نبر نگرغن ديروبيا نكوتاتر باسرازدين زتانا عند يدرغن مودك تكتلو ودى ايتوبيا تملسا علي مراه هنفاري ديروبيا نكوتاتر بولتشي اسرا عند بموتا جيزي لجو هنفاري علي مراه تتكيو تبلو سلطان هنا باوس هاوست يهيمانوت شموش كابير يتبالة يكبر سم نبراتشو سلت كتاتلاتشون يمسكنا لو فيديو لايك ناشير چانالون دمو سبسكرايب عدرقو ليلوچ فيديو چينم غبتاتشون لتنبلكتو يتا يكو بكتاي بليلاي تاريك فيديو سكمد گنائن سلام لنانتهو.